ምን ያያይሽ ነው መቅዲ እንዴት ቆንጆ አድርጋ ነው በእናትሽ የሰራች ሜካፕ አዎ በጣም ያንቺን የተፈጥሮ ቀለምሽ በደንብ አዋሃዳን የሰራች አዎ ብዙ ጊዜ ራሴን ለመቀባት ሞክራለሁ ግን እንደዚህ ሊመጣልኝ አልቻለም እኔ ስቀባ ታይኝ በቃ በጣም ጉደኛ ነኝ ስቀባ ካንገት በላይ ሌላ ሰው ካንገት በታች ሌላ ሰው ብለ ሰው ነው የሚመስልሽ የራሳችን ቀለም ማምጣት በጣም ነው የምቸገረው አዎ እሱ የብዙ ሴቶች ችግር ነው እኔ ራሴ ብዙ ጊዜ ራሴን ለመቀባት ሞክራለሁ ግን አይመጣልኝም አዎ አሁን ግን ለዚህ ሁሉ ጥያቄያችን ስለውበቱ የሚመልስልን ይመስለኛል ምን አለ ስለውበቱ ዛሬ በስለውበቱ ሰዓታችን ቀለማችን የቆዳ ቀለማችንን የምንሄድበትን ፕሮግራም እድሜያችን ያማከለ የገጽ ቅብ አይነት ምንድነው የሚል ፕሮግራም ለማዘጋጀት ወጣለን ደስ ይላል በጣም ብዙ እንማርበታል አሁን እንማርበታል መልካም ቆይተሽ እኔ ምንም የሚሆንልኝ አይመስለኝም ሰው ሲቀባኝ እንጂ ራሴን መቀባት በጣም ነው የምቸገረው እስቲ ወደ መፍትሄው እንሄዳለን መቅዲ አይ እንዴት ነሽ አለሁልሽ እንዴት ነሽ ዛሬ ከየት ተገኘሽ ዛሬ በስለውበቱ ፕሮግራማችን ዛሬ በተለይ እንደኛ ደግሞ ለፕሮግራም አቅራቢ ለቲቪ የሚሆን ሜካፕ ምን አይነት ነው ለራስ ስንወጣ ለተለያዩ ፕሮግራሞች ስንወጣ እንዲሁ ደግሞ ራሳችንን ለፊልሞች ስፔሻል ኢፌክት የሚባሉ ምንድነው ስለ ለማሳየት ተበልካሽ ነው እሺ እሺ ለቀን ለቀን ነው የሚሰራው ሜካፕ ላይ በጣም ሜካፕ መቀባትሽ ማስተዋወቅ በጣም የለበትም አይደል አዎ ግን መሸፈን የምትፈልጋቸው ነገሮች ለመሸፈንና ትንሽ ለመቀለ ማለት ብቻ በመደበኛው ለቢሮም ለተለያዩ ነገሮች ሁሉ ጊዜ አርገናቸው ምን ነውጣው ማለት አዎ እንደሱንም እናረጋቸው ስለዚህ በጣም ሜካፑ በጣም ናቹራል እንዲሆን ምንድነው እናረጋው ከስኪን ከለርሽ ጋር የሚመሳሰሉ ከለሮችን ለምሳሌ አይንሽ ላይ አብዛኛውን ጊዜ ዳርክ ስኪን የምንባለው ወይም ደግሞ አፍሪካን ውስጥ ያለን ከለሮች ያለን ሰዎች በሙሉ ከኛ ከለር ጋር ከስኪን ከለራችን ጋር የሚመሳሰል ነገር ስናደርግ ከለራችን ላይ በጣም ናቹራል ይሆናል ማለት ነው ለምሳሌ ብራውን ከለር አይሻዶ ብራውን ከለር ሊፕስቲክ ብትቀቢ አይጎላብሽ እኔ ላይ አዎ በጣም ቀይ የሆኑ ሰዎች ግን ብራውን ነገር ቢቀቡ ከስኪን ከለራቸው ጋር ስለሚለያይ ጎልቶ ይታይባቸዋል ማለት ነው አሁን ለምሳሌ ፈረንጆች በጣም ኩል ቢቀቡና አበሾች ኩል ቢቀቡ ማለት ነው አበሻ ላይ አይጎላም ነጭ ሰው ግን ኩል ተኩል ስታየው በጣም ሜካፕ አብዝቶ የተቀባ ያስመስልበታል ስለዚህ ናቹራል ሜካፕ ለመስራት ቀይ ሰዎች ከሆኑ ከከለራቸው ጋር የሚመሳሰል ዳርክ ስኪን ደግሞ እንደኛ የአፍሪካን ከለር ያለን ሰዎች ጋር ደግሞ ከከለራችን ጋር የሚመሳሰሉ ከለሮችን ነው ፒክ እናደርገው ማለት ነው ያጸዳ ነው ምን ያህል ይጠቅማል አሁን አንዳንዴ ሜካፑን እንኳን ማድረግ የሚችሉ ሰዎች ቢኖሩ ፊታቸውን አጽድተው ከስር መከላከያ አድርጎ የመቀባቱ ነገር ልምዱ የለም አዎ ልምዱ የለም አዎ ምንድነው የሚመከረው አንደኛ ቆሻሻ ከሆነ ፊት ላይ ቅባትነት አለው ፊታችን ብዙ ጊዜ ኢቭን ድራይ ስኪን ቢሆን ለፀሐይ ላቧራ ስለምንጋለጥ እዛ ላይ ሜካፕ አፕላይ ማድረግ ለተለያዩ የቆዳ ችግሮች ሊያጋልጠን ይችላል ካጸዳ ነው በኋላ ደግሞ ደረቅ እንደሆነ ሜካፕ አፕላይ ማድረግ የለብንም ስለዚህ በደንብ ሃይድሬት እንዲያደርግልን ሞይስቸራይዘር እንጠቀማለን አይነት ይኖረው እንደየ ስኪን ታይፑ ለምሳሌ ደረቅ ቆዳ ከሆነ በደንብ ሃይድሬሽን የሚሰጥልን ሞይስቸራይዘር ነው የምንጠቀመው በጣም ኦይሊ ስኪን ከሆነ ደግሞ ጄል ቤዝ የሆኑ ሞይስቸራይዘሮች አሉ እነሱን ነው የምንጠቀመው ኮምቢኔሽን ስኪን ደግሞ ሲሆን ሎሽን ቤዝ የሆኑ
ፕሮዳክቶች ነው የምንጠቀመው። አሁን እኔን በምን አወቅሽ ስኪን ታይፕ? ያንቺ ሞር ኖርማል ስኪን የሚባል ነው፣ ግን አፍንጫሽ አካባቢ እና እዚች አካባቢ ልትወዛ ትችላለች። በጣም ሙቀታማ ቦታ ላይ ወይ ደግሞ በጣም ኃይለኛ ሞይስቸራይዘር የምትጠቀሚ ከሆነ ለመለየት ምንድነው አንደኛ ማየት፣ ቆዳሽን ማየት። በጣም ሻይን የሚያደርግ ቦታዎቹ ጋር ቅባትነት አለው ማለት ነው። የራስሽን የቆዳ አይነት ግን ለማወቅ ማታ በደንብ ታጥበሽ ምንም ነገር ሳትቀቢ መተኛት፣ ከዛ ጠዋት ተነስተሽ የቱ ጋር ነው የወዛው ቦታ የሚለውን ማየት እና ሪፍሌክት የሚያደርግ ከሆነ እዛ አካባቢ ላይ ወዛ አለ ማለት ነው። በሱ ማወቅ ይቻላል። ብዙ ጊዜ ደረቅ ቆዳዎች በደንብ ሞይስቸራይዘር ነው የሚፈልጉት፣ ኦይሊ ስኪን ደግሞ በደንብ መጽዳት ነው የሚፈልጉት። ለዛ ነው ቶሎ ብጉር የማውጣት ነገር ያላቸው ማለት ነው። ስለዚህ ፊት ካጸዳን በኋላ እንዳይደርቅ ሞይስቸራይዘር እናደርጋለን። እኔ ሜካፕ አፕላይ ሳረግ መጀመሪያ ከአይን አፕሊኬሽን ነው መጀመር የምወደው። ሞይስቸራይዘሩ ፊትሽን እያለሰለሰልን ወደ አይንሽና ወደ ቅንድብሽ ሜካፕ እንሄዳለን ማለት ነው። ሌላው ለናቹራል ሜካፕ ዋናው ነገር ምንድን ነው? ሄቪ የሆኑ ፋውንዴሽኖችን፣ በጣም ፉል ከቨሬጅ የሆኑ ፋውንዴሽኖችን አለመጠቀም። ፊትሽ ላይ በጣም ሄቪ ሆኖ እንዳይታይ፣ ስንስቅ ክራክ እንዳያረግ፣ ሪንክል አይናችን ላይ እንዳያወጣ ሞር በጣም ብዙ ከቨሬጅ የሌላቸውን እና ሄቪ ያሉን ፋውንዴሽኖችን መጠቀም። ስለዚህ ቅንድብሽን ከመሙላቴ በፊት ክሊን አደርገዋለሁ በፋውንዴሽን። በጣም ላይት ከቨሬጅ ነው ያላቸው። አይን ውስጥ የማያስገቡ ግን ቀለል ያሉ ሜካፕ ስለሆነ የትኛውን ፋውንዴሽን ብንጠቀም ይመከራል? ቀለል ያሉትን ብንጠቀም ይመከራል። እና ደግሞ እንደ የቆዳችን አይነት ለምሳሌ መሸፈን ያለበት ማዲያት ካለ ከቨር የሚያደርግልንን የሚቆይልንን ፋውንዴሽን ብናደርግ ይመከራል። ግን አሁን ላንቺ ቆዳ በጣም ንጹህ ነው ቆዳሽ፣ ትንንሽ ያሉትን ዲስከለሬሽኖች ለማጥፋት ፋውንዴሽን እንጠቀማለን። እሱንም በብዛት መጠቀም አይጠበቅብንም። ቆዳሽ መታየት አለበት ቴክስቸሩ። ጨርሰናል መቅድዬ። አይላሽ አላረኩልሽም፣ ሻይን የሚያደርጉ ከለሮች የሚያብረጨርጩ ከለሮች አላረኩልሽም። ለቀን ለቀን የሚሆን ሜካፕ ስለሆነ በጣም ትንሽ ሲምፕል በሆነ መንገድ የሚሰራ ነው። እንዴት አይሽ? ቆንጆ ነው፣ በጣም ነው የወደድኩት። የገጽ ቅብ እንግዲህ በማንኛውም ጊዜ ቤታችን ሆነን ለምንሄድባቸው ስብሰባዎች፣ ለምንገኝባቸው ቦታዎች፣ የፍርድ ቤት፣ ሌሎችም ነገሮች ቢኖሩ ወይ ሜካፕ ተቀብታ እንዴት መጣች የማያስብል ዝም ያለ ከለራችን የሚመጥን የሜካፕ አይነት ነው። ቀጣይ ደግሞ ካሜራ ፊት ስንቀርብ ወይም የፕሮግራም አቅራቢ ቴሌቪዥን ላይ ስንቀርብ፣ እንዲሁም ደግሞ ለፎቶ ሌሎችም ካሜራ ፊት በምንቀርብበት ጊዜ ምን አይነት ሜካፕ ልንቀባ ይገባናል የሚለውን ደግሞ በአጭር ደቂቃ ሞክሬ ያሳያቸዋል። ለሆስት የሚሆን ሜካፕ እየሰራን ነው። ፊትሽን ሃይላይት መሆን ያለባቸው ብርሃን ሊያገኛቸው የሚፈልጉትን ቦታዎች ላይተር ከለር እንቀባለን። ሻዶ ደግሞ እንዲመስሉ የምንፈልጋቸውን ቦታዎች ወይ ጥላ እንዲመስሉ የምንፈልጋቸውን ቦታዎች ዳርከር ከለር እንቀባለን። ስለዚህ ከካሜራ ጋር ጥሩ ብሌንድ እንዲያደርግ፣ ሜካፑም ትንሽ በዛ ማለት አለበት። ቅድም እንደሰራን አይነት አይሆንም። የቅድሙ በጣም ናቹራል ለቀን ለቀን የምንጠቀመው አይነት ነው። ይሄ ግን ለካሜራ ስለሆነ ትንሽ ሄቪ ይሆናል፣ በዛ ያለ ሜካፕ ይሆናል። ከዛ ደግሞ ኮንቱሪንግ የምንለውን ወይም ደግሞ የፊትን ቅርጽ ማስተካከል የሚለውን አይነት ቴክኒክ እንጠቀመዋለን። ረዘም ላሉ ቀረጻዎች የሚሆን ለውጭ ቀረጻዎች የሚሆን ደግሞ ኢንዶር ይሄ በውስጥ ስቱዲዮ ውስጥ የሚሆኑ ሜካፖችስ እንዴት ነው የሚለዩት? እንዴት ነው? ጥሩ ጥያቄ ያነሳሽ መቅድዬ። መጀመሪያ ከሜካፑ በፊት ሻይን ኮንትሮል ነው የሚባሉት ፕሮዳክቶቹ ወይም ደግሞ ወዝን የሚመጡልን ፕሮዳክቶች እናረጋለን፣ ሁሉንም ሜካፕ ከማድረጋችን በፊት ማለት ነው። ቀጥሎ ግን በፓውደር ፋውንዴሽኑ ሙቭ እንዳያረግ እንዳይንቀሳቀስ ሴት ካደረግነው በኋላ እዛው እንዲቀመጥ ካደረግነው በኋላ ብሎቲንግ ፓውደር ይባላሉ። ብሎቲንግ ፓውደሮች ወዝሽን በደንብ ምጥጥ አድርገውት ለካሜራ በደንብ የሚያንጸባርቀውን ወይ ደግሞ ካሜራ ላይ ሪፍሌክት የሚያደርግባቸውን ፓርት በደንብ
ጸጥ ያደርግላቸዋል ማለት ነው። ከዛ በተጨማሪ ሜካፕ መደራረብ አያስፈልግም። ያ ነው ሞር ብዝት ያደረገው እንዲሰነጣጠቅም ያደረገው። ብሎቲንግ ፔፐሮች የሚባሉ አሉ፣ ወረቀቶች ናቸው። እነሱን አሳይሻለሁኝ። በቀረጻ መሃልክ ወዝሽ ሲመጣ በሶፍት ካረክሹ ሜካፕ ስለሚነሳ የብሎቲንግ ወረቀቶች በእነሱ ሴት እናደርጋለን ማለት ነው። ስለዚህ በእነሱ ወዛችንን ብቻ ነው የሚያነሱት። እነሱን ፕሮዳክቶችም አሳይሻለሁ። ፊት ላይ፣ ከንፈር ላይ፣ አይን ላይ የምንጠቀማቸውን ከለሮች ፒክስ እናደርግ። ቶናቸው በጣም ተቀራራቢ የሆኑ ከለሮች ቢሆኑ በደም አይረብሽም ለካሜራ ላይ ማለት ነው። እና በጣም የብዙ ሰው ኮሜንት ይመስለኛል እኛም ጋር የሚደርሰን ሜካፕ በጣም ይበዛል እና ሜካፕ አታብዙ ነው። አንቺ ደግሞ ቅድም ስትጀምሪ ምን አልሽኝ? ከመደበኛው የገጽ ቅብ የቴሌቪዥን ሲሆን ትንሽ ጎላ እንዲልና ደመቅ እንዲል ይፈልጋል አልሽኝ። እና እንዴት ነው የምናስታርቀው? ሜካፕ ላይ ምንድነው ማድረግ የሌለብንን ነገሮች ትንሽ ለመጥቀስ ያህል ለሙሽራም የምንጠቀመውን፣ ለቲቪ ቀረጻ የምንጠቀመውን፣ ለቀን ለቀን የምንጠቀመውን የፋውንዴሽን አይነቶች አንድ አይነት አለማድረግ። ለቀረጻ ሲሆን ከቆዳችን ጋር ከከለራችን ጋር ከቆዳችን ታይፕ ጋር አይነት ጋር ወዛም ነው ደረቅ ነው የሚለውን መርጠን በትክክል የምንመርጥ ከሆነ መብዛቱ አያስታውቅም፣ ግን ፊትሽን ውበቱን ጎላ አድርጎ ያሳያል ማለት ነው። አሁን ለምሳሌ ቅድም ያልኩሽ ፓውደር ይሄኛው ነው፣ ብሎቲንግ ፓውደር ይባላል። ወዝሽን በደንብ ምጥጥ ያደርገዋል። ስለዚህ በቀረጻ መሀል መብራት ይበዛባቸዋል ወይ ሞቃታማ ቦታ ሊሆን ይችላል የምትቀርጹት እና ፊትሽ ወዝ ይወዛ የሚመጣ ከሆነ ሜካፕ ፓውደሮችን መደራረብ የለባችሁም። ያኛው ሜካፑን ሄቪ እንዲሆን ወይ ደግሞ እንዲበዛ ሲታይ ክብድ የሚል ሜካፕ እንዲመስል ያደርገዋል ማለት ነው። ስለዚህ እነዚህ ብሎቲንግ ፓውደሮች በደንብ ወዝሽን እዛው እያስቀረው ሴት ያደርገዋል። አሁን ግራና ቀኝ ፊትሽ የምታየው ይሄኛው ማት ሆኗል እንደ ሜካፕ የበዛ ነገር አይደለም። በዚህ ደግሞ አንዴ ሎክ ካረግ ነው በኋላ ሜካፑን ወይ ደግሞ በዛው ቦታ ላይ እንዳይንቀሳቀስ ካደረግ ነው በኋላ ብሎቲንግ ወረቀቶች አሉ። እሱ በጣም ለካሜራ ያስፈልጋቸዋል። እነዚህ ወረቀቶች ሜካፑን ሳይጠርግ አሁን ሶፍት መጠቀም አንችልም። ሜካፑን ሳይጠርግ የምትወዛውን ቦታ ብቻ ካሜራው ላይ እንዳያንጸባርቅ ያነሳዋል። ስለዚህ የሚበዛው ሜካፑን ስትደራርቡት ይመስለኛል እንደ ሙቭ እንዳያደርግ። ብዙ ጊዜ እዚህ ሀገር የተለመደው ፓውደር በፓውደር ቅባትነቱን ማንሳት ነው እና ከዛ ይልቅ እነዚህን ወረቀቶች ብትጠቀሙ ሜካፑ ሳይበዛ ጠዋት እንደተሰራሽው እየተጨማመረ ሳይሄድ ወዝሽ ሳይመጣ እንዲቆይ ያደርገዋል ማለት ነው። ይቺ እጅሽ ላይ ያለችው ምንድን ናት? ቆንጆ እቺ ኮተን ፓውደር ፓፍ ነው የምትባለው፣ ግን አሁን ብደገፍሽ ስለሚያልበኝ ይጠርግብሻል። ይሄ አይጠርግብሽም። አሁን እንደዚህ የተደገፍክ ስለሆነ የሚሰራው አይጠርግብሽም። ስለዚህ ሁልጊዜ ለቴሌቪዥን ሜካፕ ስንሰራ መጨረሻ ላይ ሜካፑን እዛው እንዲቆይ ለማድረግ ብሎቲንግ ፓውደሮች እንጠቀማለን። በደንብ ማታ ያደርገዋል። ስለዚህ ካሜራ ላይ የሚያንጸባርቅ ነገር አይኖርባቸውም በደንብ። ከዛ በተጨማሪ በመሀል እንኳን ወዝሽ ቢመጣ ብሎቲንግ ፔፐሮች እንጠቀማለን ወዝሽን ለማንሳት። ከዛ በተጨማሪ ከቅድሙ ሜካፕ አሁን አርቲፊሻል ሽፋሽፍቱን አድርጌልሻለሁ። ሌላ አንድ ከለር ሊፕስቲክ ነው የቀባሁሽ፣ ሁለት ከለር አላደረግኩትም። ሁለት ከለሩ አሁን እየቀረ ስለሆነ እዚህ አካባቢ ሃይላይተሮች አላደረግኩልሽም። ከንፈሩም ቅርጽ ማለቱ እየቀረ ስለሆነ ትንሽ ከቅድሙ ሄቪ ነው፣ ደመቅ ያለ ሜካፕ ነው። እንደ ቀን በቀን እንደምንጠቀመው አይነት ሜካፕ አይደለም። ከካሜራ ጋር እና ከላይት ጋር ጥሩ ብሌንድ ማድረግ አለበት። አዎ። ስለዚህ አሁን ሁልጊዜ ቀለማዊ ከንፈራችንን ቀለም መቀየር ብንፈልግ፣ እንደ ልብሶቻችን የአይናችንን ቀለም መቀየር ብንፈልግ፣ ህጉን ሳይለቅ የቴሌቪዥን የሚሆነውን ሜካፕ ሳይለቅ እንዴት ነው መሆን የሚችለው? አጠቃላይ የሆነውን ነገር አሁን ለምሳሌ አይን ላይ በጣም እሳታማ ከለር ካረግን ከንፈር ላይ በጣም ደመቅ ያለ እሳታማ የሆነ ከለር ቢሆን ጥሩ ነው። ለምሳሌ አይንሽ ላይ ብሉ ከሆነ የተቀባ ነው፣ ከንፈራችን ላይ ቀይ ወይም እሳታማ ከለሮች አናረግም። ስለዚህ ዋርም እና ኩል ነው የምንላቸው፣ ያንን መጠበቅ አለብን። ሌላ በጣም ዋነኛው ነገር ማስካራ ስንጠቀም ዋተር ፕሩፍ መሆን አለበት። ምክንያቱም በቀረጻ መሀል የሚያስለቅስ ነገር ቢገጥማችሁ፣ ስትስቁም አንዳንዴ በጣም እንባችሁ ሊፈስ ስለሚችል ጥቁር ነገር እንደዚህ ፍስስ ማለት የለበትም። ንጹህ ውሃ ከሆነ ሜካፑን ማስተካከል ይቻላል፣ ጥቁር ከሆነ ግን ማስለቀቅ ሊኖርብን ይችላል። ስለዚህ ዋተር ፕሩፍ ማስካራ ብትጠቀሙ በጣም ቆንጆ ነው።
ቅዱስ አሐዱ አምላክ ነው። በጣም ነው የምትገርሙት። እሺ ስታስጠን እግዚአብሔር በእናትሽ ወይኔ ጉዴ አምነን ልጄ በስማሙ ፈስቱ ምን በእናትሽ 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 ሰርቼ ልጨርስ በእናትሽ አይቅርብኝ እኔም ብየው እውነት ለሌት ሁሉ ነው የሚያቃዠኝ ደግሞ አልችልም እንዳመጪ በእውነት ጥዬ እሄዳለሁ ምን አንድ ምን ነው ታጥማ እኔ አልሄድም ደግሞ አይንሽ ምን ኧረ መመላኩ ሂዱልኝ በእውነት ስራ የለኝም አንተ እኔ እንግዲህ ስፔሻል ኤፌክት ተሰርቼ ለእናንተ አደርሳለሁ ብዬ ነበር ግን እኔ ይሄን ያልከደነገጥኩኝ ምን ያህል የገጽ ቅብ ወይም ደግሞ በተለየ መንገድ ፊታችን ለመቀየር የሚደረግ ነገር እንደሚያስደነግጥ ነው ያየሁት። አሁን የምትመለከቱት የገጽ ቅብ ባለሙያዋ እንደነገረችን ከሆነ የቴሌቪዥን ፊት ለፊት ለሚቀርቡ ሴቶች የሚመከር የሜካፕ አይነት ነው። እርግጥ ወንዶችም ወዛቸውን መጠጥ ለማድረግ ሰው ፊት ሲቀርቡ ደግሞ ላይቱን ሌሎችም ነገሮች እንዳያንጸባርቁ ወይ አስደነገጣችሁኝ። እሺ ምሬ እኔ ስለዚህ የምትመለከቱት ወይ መድኃኒዓለም አስደነግጣኛል። ስለዚህ ይህ የምትመለከቱት የገጽ ቅብ ደግሞ ማንኛውም የህዝብ ፊት የሚቀርብ በቴሌቪዥን መስኮት የሚቀርብ አቅራቢ እንዲያደርገው የሚመከር የሜካፕ አይነት ነው። እንዳያችሁት ከባለሙያም እንደሰማነው ከሆነ ራሱን የቻለ የገጽ ቅብ እንደሆነ ነው የተረዳሁት። ካለባበሳችን ጀምሮ ከንግግራችን ጀምሮ ካቀማመጣችን ጀምሮ ከምናደርጋቸው ነገሮች በሙሉ ቴሌቪዥን ላይ ፊት ለፊት ስንቀርብ የብዙ ባለሙያዎች ውጤት መሆናችንን ያሳያል። ስለዚህ እንዲህ እንደምትመለከቱኝ ደግሞ ቴሌቪዥን አቅራቢ ሜካፕን አሳይተናል። ቀጣይ ደግሞ ሰዎች ለተለያዩ ፕሮግራሞች የራት ግብዣ ሲኖራቸው ወይም ደግሞ የተለየ ፕሮግራም ሲኖራቸው ጎላ ብለው ቆንጆ ሆነው የማታን ደግሞ ድባብ ለማምጣት የሚደረግ የገጽ ቅብ አይነትን ወደ እናንተ አደርሳለሁ። ትንሽ ስለደነገጥኩ ነው ይቅርታ። ቀጣዩን እንመልከት። አይን ላይ ብዙ ጊዜ ለራት ሲሆን በለጭለጭ ያሉ ከለሮች፣ ጠቆር ያሉ ከለሮች ቢሆኑ ይመከራል። ከዛ ደግሞ የምንቀባቸው ሜካፖች ልክ እንደየእድሜያችን ቢሆን ጥሩ ነው። ለምሳሌ ተለቅ ያሉ ሰዎች ሲሆኑ በጣም በለጭለጭ የሚለው ነገር ቀነስ ቢል፣ ፊታቸው ላይ ፋውንዴሽን ባይበዛ፣ ምክንያቱም ብዙ ጊዜ ሪንክል ሊኖር ስለሚችል የፊት መሸብሸብ እዛ ውስጥ ፋውንዴሽን ይገባና በጣም የበለጠ ያደምቀዋል የፊቱን መሸብሸብ። ስለዚህ ሜካፑ ባይበዛ፣ ብልጭልጩ ነገር ባይበዛ፣ ግን ቀይ ሊፕስቲክ ጠቆር ያለ ነገር አይን ላይ ቢሆን ይመከራል በደንብ ለትልቅ ሰው ማለት ነው። ባጭሩ ለቀን በቀን በቀን ምን ተጠቀመው ሜካፕ አለ፣ ለቀረጻ ምን ተጠቀመው አለ፣ ለተለያዩ ፊልሞች ምን ተጠቀማቸው አሉ። ስለዚህ የምንሄድበትን ቦታ የሚገልጽ ቢሆን ጥሩ ነው። ለምሳሌ ቀን በቀን ሜካፕ ምን ተጠቀም ከሆነ እንደዚህ አይነት በጣም የበዛ ወይ ደግሞ ብልጭልጭ ያለው በጣም የተጋነነ ሜካፕ ባይሆን ይመከራል። ግን አንዳንድ ጊዜ ፊታችን ላይ ትንሽ ጥቁረቶች ካሉ፣ መሸፈን ምን ፈልገው ነገር ካለ ብናረግ፣ መልካችንን ሳንለውጥ የራሳችንን ገጽታ ሳንለውጥ በትንሹ ብናረግ መጥፎ ነው ብዬ አላስብም። ግን በሁሉም አይነት መልኩ ሜካፕን ብንጠቀም ባናድርበት፣ አንዳንድ ሰው ይላል በጣም ሲያምር በቃ እኔ ተኝቼበት ለነገ እጠቀማለሁ የሚሉ ሰዎች አሉ። እንደዛ ባይሆን በትክክል አስለቅቀን የሚያስፈልገውን ለቆዳችን ጥንቃቄ አድርገን ብንጠቀም ምንም ጉዳት የለውም። ከዛ በተጨማሪ የምንጠቀምባቸውን ቱልሶች፣ ብሩሾች፣ ስፖንጆች፣ የምንጠቀምባቸውን ነገሮች በደንብ እያጸዳን መያዝ፣ ንጹህ በሆነ መልኩ እያጸዳን መያዝ፣ በዛ መልኩ የምንጠቀም ጥሩ ነው ብዬ አስባለሁ። በጣም አመሰግናለሁ ሊያ ለነበረን ቆይታ። እሺ ነገ የኔ በጣም ነው አመሰግናለሁ ስለመጣችሁ።